ጠቅላይ ሚኒስትሩ ከፍራንክፈርት የነገሩን ሚስጥር ጠመንጃ እየገዛ ያለው ክልል ማን ነው በባኃይሉ ሚደቅሳ ፍሳ ጽዮን ባሳለፍነው ሳምንት ወደ ጀርመን አቅንተው የነበሩት ጠቅላይ ሚኒስትሩ ከቡድን ሀያ አገራትም ሆነ ከአንጌላ መርክል ጋር ያደረጉት ውይይት ብዙም የወሬ አጀንዳ አልሆነም ትልቁ አጀንዳና ሰበር ዜና ሆኖ የሰነበተው የፍራንክፈርቱ ንግግራቸው ነበር እንደ አሜሪካና መሰል አገራት መሪዎች ለመጀመሪያ ጊዜ በፕሮምፕተር በተነበበው ንግግራቸው ተስፋ አለኝ የሚል ርዕስ ሊሰጠው የሚችል ንግግር ሲናገሩ ነበር ማርቲን ሉተር ኪንግ ህልም አለኝ እንዲል ይሁን እንጂ ብዙ ሰዎች ትኩረት ያልሰጡት አንድ ግዙፍ ነገር ተናግረዋል የጎረቤት ክልልን ለመውጋት ጦር መሳሪያ የሚያስገባ ክልል አለ ጠመንጃ ከሚገዛ ትራክተር ቢገዛ ይሻለው ነበር የሚል ይዘት ያለው የጠቅላዩ ንግግር ብዙ ጥያቄዎችን የሚያጭር ነው ይህ ጠመንጃ የሚያስገባ ክልል ማን ነው ለምንስ ዝም ተባለ በፍራንክፈርት በኩልስ ጉዳዩ ለምን እንዲነገር ተፈለገ ይህ ዐይነት ሕገወጥ ተግባር ትራክተር ቢገዛበት ይሻል ነበር ተብሎ መታለፍ ያለበት ነው ወይ ወዘተ የሚሉ ጥያቄዎች ይነሳሉ ባሳለፍነው መስከረም በዚህ በድሬ ዩቲዩብ ላይ የሰሜን እዝ የማስጠንቀቂያ መልእክት በሚል ርዕስ በተጻፈ ዘገባ ላይ ይህ ጉዳይ ተነስቶ ነበር የእዙ ምክትል አዛዥ ጀነራል ጌታቸው ጉዲና የክልል የጸጥታ ተቋማት አሁን አሁን ለጋራ ደህንነትና ሰላም ከመትጋት ይልቅ ለሌላ ተግባርና ዓላማ የመዘጋጀት ምልክቶች ይታያሉ ሁሉም ባለድርሻ አካላት እነዚህ ተቋማት ለተቋቋሙበት ዓላማና ግብ እንዲዘጋጁ ማድረግ ያስፈልጋል በአሁኑ ወቅት በአጎራባች ክልሎች ወሰን አካባቢ የታጠቀ ኃይል የማሰባሰብ ዝግጅት የማድረግ እንቅስቃሴዎች ይታያሉ ይህ በሕዝቦች ደህንነት ላይ የተደቀነ አደጋ በመሆኑ የፌዴራልና የክልል መንግስታት ልዩ ትኩረት በመስጠት በሰው ሕይወትና ንብረት ላይ አደጋ እንዳይደርስ የቅድመ መከላከል ሥራ መስራት ያስፈልጋል ማለታቸውን አንብበን ነበር ይህንን የጀነራሉ ንግግር ነው እንግዲህ ጠቅላይ ሚኒስትሩ ከፍራንክ ፈርት የነገሩን አስተዛዛቢው ነገር ጠቅላይ ሚኒስትሩ ችግሩን ነግረውን መፍትሔው ላይ ምን እየሰሩ እንደሆነ አለመናገራቸው ነው እንደ አንድ የሀገር መሪ በሕዝብ መሃል የእርስ በርስ ጦርነት እየመጣ እንደሆነና ሀገሪቱ ወደ ግጭት ልታመራ እንደሆነ መናገራቸው ካልቀረ ይህን ችግር የሚፈቱበት መንገድም ይጠበቃል። እናም ከችግሩ ጎን ለጎን የሚናገሩት ቁርጠኛ የመፍትሄ ሐሳብ ሕዝብን ያሰባስባል ያረጋጋልም የኢትዮጵያ የፖለቲካ ኃይሎች አሰላለፍ በፍጥነት የሚቀያየርና ተለዋዋጭ ነው ትናንት አብሮ የነበረ ዛሬ ተለያይቶ ይገኛል መርህ የለም ሩጫና ስሜት ሀገሪቱን ወረዋታል። ጠቅላይ ሚኒስትሩ የዚህ ግርግር ሁሉ አለቃና የበላይ ጠባቂ ናቸው በዚህ መደናበር መሃል ጦር መሳሪያ እየገዛ ያለውን የክልል መንግስት በአግባቡ ለህዝብ ይፋ ማድረግ አለባቸው መቆጣጠር ከተሰናቸውም ህዝብ እንዲያግዛቸው ጥሪ ማድረግ ይጠበቅባቸዋል ምክንያቱም ባንኩም ታንኩም ያለው እርሳቸው እጅ ነውና ለእርስ በርስ ጦርነት ሲባል ጦር መሳሪያ የሚያስገባ ክልላዊ መንግስት ካለ በቅድሚያ መጠየቅ ያለበት በድሃዎች ግብር የቆመው የፌዴራል መንግስትና ሰራዊቱ ናቸው ይህንን ጉዳይ መቆጣጠርም ሆነ መቅጣት ማጋለጥም ሆነ ማውገዝ ያለባቸው የአገሪቱ ርዕሰ መንግስት ናቸው ደግሞስ ይህንን የሚያል ጉዳይ ለምን ከፍራንክፈርት እንድንሰማ ተፈለገ ካሁን በፊትስ ለምን በሰሜን እዝ አዛዥ በኩል እንዲነገር ተፈለገ ጦር መሳሪያን የሚያህል ፀረሰው ነገር ወደ ሀገር ቤት በገፍ እየገባና ትንሹም ትልቁም እየታጠቀ ባለበት በዚህ ወቅት የመንግስት የመቆጣጠርና የመቅጣት ፖሊሲ የት ጋር ነው ያለው አስገራሚው ነገር ጠቅላይ ሚኒስትሩ ፍራንክፈርት ላይ ይህን እየተናገሩ እዚህ እንጦጦ ተራራ ላይና መተማ ላይ በአደጋ በወደቀ ቦቴ ውስጥ ጦር መሳሪያ እየተያዘ ነበር አበቃው